እኔም የለውም። በስንት ፍለጋ ካሜራዋን አገኘኋት፣ እንደምን ተስቤ ወሰድኳት። ጣጣ ከምታበጣብኝ ብዬ ያው ስጅ ለምን አልዋጋም ብዬ ወደ ፊት ቀጠልኩ ማለት ነው። እሷንም ማስቀምጫት ስሜ ሻለቃ መጋቢ ባሻ ወንደሰንጣ እባላለሁ። የስራ ድርሻዬ የአንደኛ ብርጌድ ሁለተኛ ሻለቃ ሰርዶ ማለት ነው። የህዝብ ግንኙነትና ኢንዶክትሪኔሽን ኃላፊ ነኝ። በተጨማሪ በካሜራም ሙያ አገለግላለሁ ማለት ነው። ያው በጦርነቱ ሂደት ብዙ ገጠመኞች አሉ፣ ብዙ ነገር ይገጥማል እና ፈተና ይበዛበታል። የምትፈልገውን አይነት ነገር መውሰድ አትችልም። እኔ አሁን የመጀመሪያው ውጊያ አካባቢ ስንገባ ያው ሰው ህዝቡ ምን ወታደሩ ተሰልፎ ወደ ውጊያ አሰላለፍ አዘጋጅቶ ልክ ሊገባ ስል ሰላም ነበር ቦታው። መቅረጽ ጀመርኩ። ወደ ውጊያ እየገቡ ነው። እዛው እየወሰድኩ ያው የተወሰነ አብሪ ሞራልም አለ ትገባለ። እነሱ ከፊት አልፈው ነው ወደ ኋላ ቀረውና ሌላው ሹት ለመወሰድ ስል አንድ ሁለት ቢኤም ይለቀቃል። በቃ ካሜራ የለችም፣ እኔም የለውም። በስንት ፍለጋ ካሜራዋን አገኘኋት፣ እንደምን ተስቤ ወሰድኳት። ጣጣ ከምታበጣብኝ ብዬ ያው ስጅ ለምን አልዋጋም ብዬ ወደ ፊት ቀጠልኩ ማለት ነው። እሷንም ማስቀምጫት ትጥቅ አስሬ ነበር። በቃ ትጥቅ ይዣለሁ። ያው እሷ ነው ወደ ካሜራውን ጥለ ወርቃ ቀጥታ ተሰልፌ ከነሱ ጋር መግባት ጀመርኩ። አሁን ካሜራን ያስጣለችኝ ቦታ ወደ አዲን ብሪት መግቢያ አካባቢ እዛች ጋ ነው። በቃ እስከዛ ሞራል ነበረ። ካሜራን ስታስጥለኝ ቦታዋ ተስፋ አስቆረጠችኝ እና ያ ቦታ ደግሞ በደርግም እዛ ቦታ ላይ ውጊያ ያደረጉበት ቦታ ነው እና እነሱም ያኔ ደርግ ጊዜ ሲዋጉ የነበሩት ቦታ መርጦ ነው ያዙት። ከዛ በኋላ እዛች ቦታ ነው ትንሽ ፈተና የበዛበት፣ ያው እጅ በእጅ ጨበጣ የገባንበት ቦታ ማለት ነው። ከዛ በኋላ ውቅሮ አካባቢ፣ በዛ አካባቢ ነው ከበድ ያለን። መቀሌ ምንም ነገር የለም፣ እነሱ እንዳወሩት አይደለም፣ ሰተት ብለን ነው የገባ ነው። አሁን እዚሽ ጋ ነው ካሜራዬን ያስታወስኳት። ካሜራዬን ያስኩና እዚህ የታገቱ ሰዎች አሉ ድረሱ ሲባል እሷን እዚህ ሄድኩኝ። ስራ ገና መጀመሪያው ነው። መቀሌ አንድ ብላ እንደገባን ያው ህዝቡ እዛ የታገተው ወደ 850 አካባቢ የተጠጋ ሴቶች ብቻ ናቸው ኮሌጅ ውስጥ የነበሩት እና እዛ ጋር ከመግቢያው ጀምሮ መቅረጽ ስንጀምር ገና እኛን ሲያዩን የህዝቡ በቃ የደስታ ነገር እንዴት ብዬ ለመግለጽ በጣም ያስቸግራል። እኛን ሲያዩ በቃ ከመስኮቱ ላይ የወር በቃ እየጨፈሩ እየዘለሉ እየተንከባለሉ ነው ወደኛ የመጡት። ለወራት በቀን ሁለት ዳቦ እየተሰጣቸው ሲሰቃዩ የነበሩ ዛሬ ነገ ሞትን እያሉ አጋጣሚ እኛ ስንደርስላቸው በቃ እንጃ ደስታቸው መቆጣጠር አልቻሉም። ካሜራዬንም መቅረጽ አልቻልኩም። እየመጡ ጥምጥም ሲሉብ ግሪልስ ሲወርቁ በቃ ደስታው እና የተወሰነ ነው እዛም ቦታ የሰራሁት። ያው ራሳችን መቆጣጠር አልቻልንም። የህዝቡን የሴቶችን ሁኔታ ስታይ በጣም ያሳዝናል። እና እንደዚህ የነበረ ሁኔታው በወቅቱ አፈታ እባላለሁ። የልዩ ዘመቻ የሁለተኛ ብርጌድ የሁለተኛ ሻለቃ ዘመቻ ኃላፊ ነኝ። ያው ቅጥል ስሟም ያው ሚግ ነው የምትባለው ሻለቃ። ያው ከታህሳስ 24 ሁኔታው ከተፈጠረ ሰዓት ጀምሮ ያው አጋጣሚኛ አዘዞ የነበር ነው። ከአዘዞ ያው በመነሳት ሌሊት ከሌሊቱ 6 ሰዓት ወደ ጎንደር መስመር ወደ ዳንሻ መስመር ተጉዘናል። ከተጓዝንም በኋላ ያው አጋጣሚ ሶቃ የምትባል ቦታ ሳንደርስ ከኛ ጋር ነበሩ ጓዶች፣ ያው የትግራይ ተወላጆች። አጋጣሚ ግን የኛ አመራሮች ያው አንዳንድ ተሞክሮ ምናምን ስላላቸው ከኛ ጋር ያው ሊሄዱ የነበሩ ከኛ ጋር ሊሳተፉ የነበሩ ከላይ ያለው አመራር ብልጠትና ቴክኒክ እነዛ ሰዎችን ያው ወደ ኋላ አስቀርቶናል። በጣም ነው እኛም ያን ነገር ሲያስተካክሉን አመራሮቻችን በጣም ነው ደስ ያለን። ለምን ከኛ ጋር እንደዛ ሆኖ ከሄዱ ሌላ በሽታ ነው የሚፈጥሩብን የነበረው። መንግስታችንም የኛ ያሉት አመራሮችም የነሱን ሴራ ምናምን በደንብ ስላወቀ ያው አክሽፎባቸዋል። እኛም በጣም ነው ደስ ያለ። ከዛ በመነሳት ያው ወደ ሰወቃ የሚባል ቦታ ስንገባ ያው ከፊት ለፊት ያው የወያኔ መሬት ነው የነበረው። ያው በወያኔ መሬት ሁለት ነው ወደ ሶስት ተራራ አለ ጉቦታ። ከዚህ በፊትም ያው ቀድሞ የደርግም ነው የሚባለው ከባድ ነው የሚባለው እና የእሱ ኮማንዶ ነበር ያሰፈረበት ያን ቦታ ላይ። አጋጣሚ ግን ያው እቺ ሚግ ሻለቃ ልዩ ዘመቻ ሁለተኛ ብርጌድ ሁለተኛ ሻለቃ ሚግ ያው ሻለቃ አመራሮችን ኮሎኔል ሻምበል ምትኩ
ግዳጅ ያው ለሻለቃ ታይል ለሻለቃ አምባቾ ለሻለቃ ደረጀ ያው በየእንተናቾ ግዳጅ ሰጠዋሉ። ግዳጅ ከተሰጠም በኋላ ያው ኮማንዶ የኛ ዋና አዛዥ ሻለቃ ታይል ያው ግዳጁን በመቀበል ከነ ሻለቃ አምባቾ ደረጀ በመሆን ያው ግዳጁን ያው እንድንወጣ ተደርጓል። ግዳጁን ስንወጣ ግን ቦታው በጣም ከባድ ነው የነበረው። በጣም አስቸጋሪ ነው። በጣም ፈታኝ ነው የነበረው ግጭቱ። አብዛኛው ልዩ ኃይል ኮማንዶ ነው የነበረበት፣ አንድ ብርጌድ ነው የነበረበት እየተቀያየሩ። ያው ተጨማሪ ሚሊሻም አለ። በጣም ነው ቀን ሙሉ ወደ 8 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ነው ወደ ሁለት ምሽግ ያው አለ የሚባል ምሽግ ነው። ያው ከባድ ምሽግ ነው። በዛ ነው የሰበርነው። እሱን ከሰበርንም በኋላ ያው እስከ ማታ ነው የሰበርነው። ከመሸ በኋላ እኔ በነበራት ከኔ ጋር እንደ ረጅመንቷም እንደ ሻምበሏም የነበርኩባት ሻምበል በጣም ጥሩ ስራና አስደናቂ በመስራት ያው ውጤታችንን አሳይተናል በተግባርም። ከዛ በኋላ ያው ያን ቦታ ከተቆጣጠር ነው አከባቢው ትንሽ ያው ሜዳማ ነው። ያው እንደምታየው ወያኔ በጣም የሚገርም ክፍል ነው። እኔ ያው በልጅነቴ ነው እዚህ ቤት ውስጥ የገባሁት። እዚህ ቤት ውስጥ ገብተን ያው ከነሱ ጋር ብዙ ጊዜ ወደ 10 ምናምን አመት እነሱ አከባቢ ነው የቆየ ነው። ግን የተደረገው ነገር ግን በጣም አስቀያሚና ዘግናኝ ሰው በላ ናቸው። ሰው በላ ለምን ብትለይ ከነሱ ጋር ውሎ ከነሱ ጋር የነሱን ሲያጭድ ውሎ ማታ ላይ ሂዶ እንደዛ በማድረጋቸው የኔ ክፍልም አብዛኛው ወደዛ አከባቢ ነው የነበረችው ወደ ሽራሮ አከባቢ። በጣም ነው አንዳንድ ነገር ስሰማም በአይኔም እያየው ስለየኩ ያው ከዛ ጀምሮ በቃ ሁኔታቸው በጣም ቆሻሻ ናቸው። ግን ያው ትግራይ ህዝብ ማለት አትችልም። ሁሉም ያው የጁንታና የወያኔ አሽከሮች አሉ። ህዝቡ ሁሉም ችግርተኛ ማለት አይቻልም። ችግርተኛው ግን ያው የሱ አጨብጫቢዎች አሉ። እዛ አጨብጫቢዎች ናቸው ይህን ነገር የሚያደርጉት። ያው እነሱም ደግሞ ተመተዋል። አሁን እንደምታየው ሁመራ ምትል ሽራሮ ሙሉን እያየን ነው ይመጣል። ፈሪ ነው ቀዛናም ነው እንዳልነው አይደለም። ያው የኛም ሰራዊት አለ ከአጓራባችም አሉ። የኛ መከላከያ አሪፍ ክፍሎች አሉ። አሪፍ ተዋጊ ጦር ነው ያለን። በጣም ደስ የሚል ድል ነው እያደረግን ያው በስራችን እየሰራን ከኛ ጋርም ያሉ አመራሮችም ደግሞ ያንን እየተከተሉ ሲሰሩት የነበሩ እነ ጀነራል አበባው አሉ ትልቅ አመራሮች ከኛ ጋር የኛም ብርጌድ አመራር ኮሎኔል ሻምበል ምትኩ እናምባቸው ቆንጆ ስራ ነው። በቃ የተቀናጀን በመስራት ከአጓራባች ከኛ ጋር ካሉት ጋር ጥሩ ስራ ይሰራል። ያው ውጤታማ መሆነናል እስካሁን ድረስ። ያው እንግዲህ ሁሉን ቦታ አይተናል እየዞርን ከሽሬ እያየን እዚህ ደርሰናል። እና በጣም ደስ ነው ያለኝ። በዚህ ድል ላይም ደግሞ መቀሌ ላይም ገብተን ያው አሁን አውልት አካባቢ ነው ተቆጣጥረን ያለን። አውልት ላይም ስንገባ መቀሌ መጀመሪያ ስንገባ ላይም ምንም የለም ዝም ብሎ ነው በቃ የሚነዛው ውሸታም ሁላ ያው እንደልታሻው እንደለት ነው ወጋዱስ ከተት ነው። አሁን ግን የለም ምንም የለም። ግን አብዛኛው ህብረተሰቡ ያው አሁን ስራውን ጀምሮ መደበኛ ስራውን ጀምሯል። ከትላንት ጀምሮ እየተንቀሳቀሰ ነው። ኔትወርክም ባንክ ቤቱም ሁሉም ስራውን እየጀመረ ነው። አሁን መኛ መንግስት ያለው ቆንጆ ስራ አካሄድና በዚህ መሰረት በቃ ህዝባችንም በቃ እንደዚህ ነው መሆን እንጂ 27 አመት ሙሉ በቃ ጮቁ ነው የነበረው። አብዛኛ እነዚህ መናጢዎች ሰው በላ ናቸው። አውዲ ናቸው እንጂ እነዚህ ሰው አይደለም። ሌላ ግን እንደ መከላከያ ሰራዊት መከላከያ እውነቴ ነው ማለት መከላከያ በመሆኔ ደስተኛ ነኝ። በጣም ደስተኛ ጀግና አንበሳ በቃ በጣም እኮራለሁ መከላከያ መሆኔ። በጣም ለምን ወንድ ነው በቃ አየ ነው የሚሉትን ስንትና ስንት 200 150 ሺህ የፈለገውን ሺህ ቢኖረው ረግጦ ጨፍልቆት ገብቷል። በቃ በራሳችን በብቃታችን በእኛ ክፍልም እንደ ክፍላችንም እንደ አህዷችንም ጥሩ ስራ ነው የነበረን። ከኛ በአመራር ያሉትም ከላይ ያሉት እነ ጀነራል ሹማ አብደታ አሉ በቃ ፋስት በቃ ተሞክሮ ያላቸው የማዋጋት ነብራኑ ጁላ በቃ የሚሰሩት ስራ እኔ በጣም ረክቻለሁ። እስከ ጠቅላይ ሚኒስትሩ ድረስ በቃ ኮርቻለሁ። ያለን አመራር ከቀጣይ መሄድ አለበት ካለ በዚህ ነው መሄድ ያለበት። ምን አንዳንድ አስጠሌታ ነገር ያው ልብስ አስወልቆ እጅና እግር አስሮ አይን ላይ በርበሬ ምናምን ጨምሮ የመግደል የማሰቃ የገሏቸው ምናምን እንትን የማለት ሴቶችን ደግሞ ያልሆነ ይሄ ጡታቸውን የመቁረጥ እንደዚህ ዘግናኝ ስራ ስለሰሩ እኔ በቃ እንጃ ምን አይነት ሰዎች እነዚህ ሰው ሳይሆኑ ሰው በላ ናቸው። ስለዚህ በጣም ነው ይሄማ በጣም እኛ እኔ ልንገርህ አሁንም ነገም ከነገ ወዲያም ለእንደዚህ አይነት ሰው ነገም ከነገ አንተኛም እንደ መከላከያም ግን ነገም ከነገ ወዲያም የማንኛውም ሀገር ይምጣ ዝግጁ ነው። ብቃት ያለ ሰራዊት አለን። ብቃት ያለ አመራር አለን። እንደፈለገ የሚተጣጠፍ ወያኔዎች ልንገር ብቃት የነበራቸውን እና አበባውን እና ባጫን ብልጥ ብቃት ያላቸውን ሰዎች እንትን ስለሚሉባቸው እንትን አላቸው። አሁን ግን መጥቶ ትልቅ ስራ ጀግነትና ጀብድ ነው የሰሩት። ስለዚህ እንደዚህ አመራሮቻችንን የኛ አሁንም ቀጣይም ያለው ነገር መንግስታችን ብዙ ነገር ያስተካከለ ነው። በዚሁ መቀጠል አለበት። ለኛ አመራሮች ለነ ጀነራል ሹማ አብደታ
ከዛም ደሞ ነብራኑ ጅላ አለኛ ማው ከፍተኛ ምን ያው እስከ በጌዳ ማዎችን ኮነሬል አበባው አሉ ሻምበል ኮነሬል ምትኩ እና ሻለቃ ታይል ሁላማዎቻችንንም ያው እንታመሰግኑልን በዚህ ሐሳብ ለመግለጽ ፈልጋለሁ።